እሺ ሰላም ጤና ይስጥልን ከባለፈው የቀጠለውን ቪዲዮ ይዘን መጥተናል ያው ሁለተኛው ፎርም ኦፍ አን አርጊውመንት ኦር ታይፕ ኦፍ አርጊውመንት ኢንዳክቲቭ አርጊውመንት ነው ኢንዳክቲቭ አርጊውመንት ምን ማለት ነው የሚለውን ነገር በደንብ እናያለን እናንተ ግን ሰብስክራይብ ላይክ ሼር ያረጋችሁ ከኛ ጋር አብራችሁ ሁኑ እንጀምር Inductive argument. It is the one of whose conclusion is claimed to follow from its premises only with a probability. ይሄ ምን ማለት ነው? ኮንክሉዥኑና ፕሪሚስሱ ያለው ስትሪንግስ በጣም ሎ ነው ወይም ዝቅተኛ ነው ማለት ነው። ይሄ ማለት there is a probability to vary within a value. probability ይኖራል ማለት ነው። ለምሳሌ it is improbable for the conclusion to be false if the premise is true. ይሄ ማለት በቃ within a probability እርግጠኛ ሆነሽ ልትነግሪው አትችይም። ይሄ ማለት እንደዛ የሚፈጠረው ለምንድነው? ፕሪሚስስ እና ኮንክሉዥን ያላቸው ሪሌሽንሺፕ ለስ ሲሆን ነው ስትሪንግዚቲ ወይም ዲግሪው ማለት ነው። involves probabilistic reasoning process. ፕሮባብል ነው ማለት ይሄ ለምሳሌ አሁን ፕሪሚሱ ፎልስ ሆኖ ኮንክሉዥኑ ፎልስ ሊሆን የማይችልበት አጋጣሚ ሊኖር ይችላል ወይንም ፕሪሚሱ ትሩ ሆኖ ኮንክሉዥኑ ፎልስ የሚሆንበት አጋጣሚ ሊኖር ይችላል ሶ በፕሮባቢሊስቲክ የተሞላ ኮንክሉዥኑና ፕሪሚሲሱ ስትሪንግዚታቸው ለስ ከሆነ ያ ምንድነው ኢንዳክቲቭ አርጊውመንት ነው ማለት ነው we can differentiate inductive argument from deductive argument using three methods እነዚህ three ሜቶዶችን በመጠቀም ኢንዳክቲቭ እና ዲዳክቲቭ አርጊውመንትን መለየት እንችላለን ለምሳሌ አሁን ኢንዲኬተር ወርድ probably improbably plausible implausible likely unlikely reasonable to conclude አሁን እነዚህ ሴንቴንሶች ምንድናቸው አንድ አርጊውመንት ኢንዳክቲቭ እንዲሆኑ የሚያመላክቱልን አቅጣጫዎቻችን ናቸው ወይም አመላካቾቻችን ናቸው ምን እነዚህ ኢንዲኬተር ወርዶች ማለት ነው እንቀጥል ሌላኛው ደግሞ study the actual strengths of premises and conclusion የፕሪሚስስ እና ኮንክሉዥን ያላቸውን actual strengths በመለየት አንድ premises inductive ነው ወይም deductive ነው የሚለው መለየት እንችላለን for example እዚህ ጋር the majority of Alkan University College students are clever Alamitu is Alkan University college student therefore Alamitu is a clever student አሁን እዚህ ጋር ያለው majority ነው እንጂ all ብሎ አልገለጸም all Alkan University students ብሎ አልገለጸም ስለዚህ አብዛኞቹ የአልካን ዩኒቨርሲቲ ተማሪዎች ጎበዝ ናቸው አለሚቱ ደግሞ የአልካን ዩኒቨርሲቲ ወይም ኮሌጅ ተማሪ ናት ስለዚህ አለሚቱ ጎበዝ ተማሪ ናት ብሎ ነው ኮንክሉድ ያደረገው አለሚቱ ጎበዝ ተማሪ ላትሆንበት የምትችልበት እድል አለ ፕሮባቢሊቲ አለ ስለዚህ በዚህ መንገድ ኮንክሉድ ልናደርገው አንችልም ማለት ነው ስለዚህ ይሄኛው ምንድነው ኢንዳክቲቭ የሆነ አርጊውመንት ነው ማለት እንችላለን ማለት ነው ሌላኛው the character or form of argumentation the character or form of argumentation the arguer use arguer የሚጠቀመው form of argumentation ማተር ያደርጋል አንድን አርጊውመንት ኢንዳክቲቭ ነው ወይ ዲዳክቲቭ ነው ብሎ ለመለየት ማለት ነው ሌላኛው instance of inductive arguments ስናይ ለምሳሌ ምሳሌዎችን ስናይ an argument based on prediction በትንበያ ላይ መሰረት የሆነ አንድ argument ምን ሊሆን ይችላል inductive ሊሆን ይችላል ለምሳሌ yesterday and today ባህር ዳር is sunny ትናንትናና ዛሬ ባህር ዳር ፀሐያማ ነበር hence ባህር ዳር may be sunny by tomorrow ነገም ባህር ዳር ፀሐያማ ሆኖ ይውላል ይለናል ይሄ prediction ነው እርግጠኛ የሆንበት ነገር አይደለም ስለዚህ በፕሪሚሶቹ መካከል ያለው ሪሌሽንም ያን ያህል ስትሮንግ ስላልሆነ ይሄኛውንም ኢንዳክቲቭ አርጊውመንት ብለን ልንጠራው እንችላለን ማለት ነው እሺ ወደ ቀጣዩ ፕሮሲድ የምናደርገው አን አርጊውመንት ፍሮም አናሎጂ ከአናሎጂ የሚመጡት አርጊውመንቶች ምንድናቸው እነዚህ ኢንዳክቲቭ አርጊውመንት ናቸው ለምሳሌ አሁን አስቴር ካርስ is blue in color travels 300 km/h and made in Japan Hannah's car is also blue in color and travels 300 km/h hence Hannah's car may be made in Japan አሁን ሁለቱ by the way እንትን ናቸው ፕሪሚስ እና ኮንክሉዥን ወይም አርጊውመንቶች ናቸው አሁን ሁለቱን አርጊውመንቶች ካየን እናነጻጽራለን ኮምፔር እናደርጋለን ሶ እዚህ ጋር የአስቴር ካር ሰማያዊ ነው ልክ እንደ ሃና የአስቴር ካር 300 km/h ይነዳል ግን የአስቴር ካር የተሰራው ጃፓን ነው ግን የሃና ግን ጃፓን ላይ ሰራ ይችላል የሌላ ሀገር ምርት ሊሆን ይችላል ሶ ይሄ የሚገልጽልን ምንድነው probabilistic መሆኑን ነው inductive reasoning ማለት ነው so argument from analogy is the one of the example of the inductive
argument ማለት ነው። ሲ ላይ ካየን inductive generalization ነው። inductive generalization ለምሳሌ I have got 10 out of 10 in the first quiz of logic hence I probably will score A አሁን እዚህ ጋር የምናየው ምንድነው probably የሚለውን ቃል እስቲ እንመልከተው probably የምን ኢንዲኬተር ነው አለ የኢንዳክቲቭ ኢንዲኬተር ነው አለ ሶ ይሄ ልጅ 10 ከ10 አገኘ 10 ከ10 አግኝቶ ኤ ሊያገኝ ይችላል ግን ከኤ ሌላም ግሬድ ሊያገኝ ይችላል አይታወቅም so there is a probability that have ሪሌሽንሺፑን ምንድነው ኤግዛክት እንዲያደርገው ወይም ስትሪንግዚቲውን ፎልስ ሊሆን የሚችልበት ምን አለ አዝማሚያ ስላለ ኢንዳክቲቭ ጀነራላይዜሽን are the one of an example of the inductive argument መሆኑን አለመርሳት ነው ዲ ላይ እንሂድ እስቲ argument from authority ለምሳሌ አሁን according to Dr. Abiy Ethiopia is growing fast hence the country is on the right track of the development አሁን እዚህ ጋር ካየን an argument of from authority ማለት ጽሁፍ ነው የተጻፈ ነገር ነው ለምሳሌ አሁን ሪፖርትድ የሆነ ስፒች ነው ዶክተር አብይ እንዳሉት ኢትዮጵያ በጣም እያደገች ነው ወይም እያደገች ያለች ነው ግን አሁን ይሄ ማለት ኢትዮጵያ አሁን ያለችበት ዴቨሎፕመንት at the right track ነው አሁን ፕሮባቢሊቲ ነው ማለትም ለምሳሌ on the right track of development ኖሮ growing fastነት ወይም የፋስትነስ ሬቱ ሊያንስ ይችላል so it's an argument from authority የተጻፈ ነገር ወይም ሪፖርትድ የሆነ ነገር ስናወራ ማንን እየገለጽን ነው ማለት ነው ኢንዳክቲቭ የሆነውን አርጊውመንት እየገለጽን ነው ማለት ነው ወደ ቀጣዩ ፕሮሲድ ስናደርግ የምናየው እሺ ሌላኛው arguments based on science ለምሳሌ across the road I'm looking at a flag hence there may be a school around እዚህ ጋር ማየት ያለብን maybe የሚለውን ቃል ነው እርግጠኛ ሆነን certain ሆነን ያወራነው ነገር አይደለም ስለዚህ ይህንንም inductive argument ነው ብለን ልንገልጸው እንችላለን ማለት ነው ሌላኛው arguments based on causation argumenቱ ምን ላይ ሲሆን cause ያደረገው ነገር ላይ ወይም ምክንያቱ ላይ based የሆነ ከሆነም ይሄኛውም inductive argument ነው ብለን ልንገልጸው እንችላለን ነው ሌላኛው ለምሳሌ አሁን እዚህ ጋር deductive argument አለ inductive argument አለ deductive ስንል from particular to general ሊሆን ይችላል ከአንድ specific ከሆነ ነገር ላይ ተነስቶ ማጠቃላይ ወይም general ሊያደርግ ይችላል ለምሳሌ የመጀመሪያው 3 is a prime number 5 is a prime number 7 is a prime number አሁን እዚህ ጋር specify አድርጎ ነው የገለጸልን therefore all odd numbers between 2 and 8 are prime numbers ስለዚህ በ2 እና በ8 መካከል ያሉ ቁጥሮች prime numberዎች ናቸው ከላይ የጠቀስናቸው 3 5 and 7 odd number ናቸው between 2 and 8 የሚገኙ ማለት ነው ስለዚህ እነዚህ ሶስቱ ምንድናቸው ፕራይም ነምበር ናቸው የሚለው ምንድነው ያደረገው ጀነራላይዝ ነው ያደረገው ከፓርቲኩላር ከእያንዳንዱ ተነስቶ ስፔሲፋይ ካደረገው ዲያ ወደ ጀነራል ነው የመጣው ስለዚህ ይሄ ዲዳክቲቭ ሊሆን ይችላል ማለት ነው እና ስናያቸው በፕሪሚስ እና በኮንክሉዥን መካከል ያለው ሪሌሽን ስትሮንግ ስለሆነ ዲዳክቲቭ ነው አለው ኢንዳክቲቭ ስንል ደግሞ from general to particular ሊሆን ይችላል ለምሳሌ all GC previous awards of Bahar Dar University were taken by economics department በፊት የነበሩት የጂሲ አዋርዶች የተወሰዱት በኢኮኖሚክስ ዲፓርትመንት ነው therefore the next award will be for economics department ስለዚህ የቀጣዩን አዋርድ የሚወስዱትም ከኢኮኖሚክስ ዲፓርትመንት ነው ብሎ ነው የገለጸው እዚህ ጋር from general to particular ነው ነገር ግን እዚህ ጋር የኢኮኖሚክስ ዲፓርትመንት እስካሁን ተሸላሚ ስለሆኑ ቀጣይም እነሱ ተሸላሚ ይሆናሉ ማለት አይደለም ሊሆኑ የማይችሉበት እድል አለ ማለት ነው ስለዚህ there is no strong relationship between the premises and the conclusion so we conclude that it's an inductive argument ማለት ነው እሺ ቀጣይ ስናየው ኢቫሉዌሽን ኦፍ አርጊውመንት እንዴት ነው ኢቫሉዌት የምናደርገው ካልን ዲዳክቲቭ አርጊውመንት ኢንፈረንሻል ክሌም ብዙ ማውርተንበታል ይሄ ማለት the nature of an argument ነው the relationship between the premise and the conclusion ነው የሚለው ነገር በደንብ አይተናል this means either both the premise and the conclusion are true both the premise and the conclusion are false the argument has possibility of being valid and invalid in all cases if the inferential claim is good it's definitely valid ይሄ ማለት inferential claim good ነው ማለት relationship between premise and conclusion stringidity high ከሆነ ምን ይባላል valid statement ይባላል እንደዛ ካልሆነ ተቃራኒው ደግሞ ምንድነው invalid ይባላል so inferential claim ማለት is nothing is about the relationship
of the premise and the conclusion strictly necessity ነው ወይ የሚለው ነገር ነው መጠየቅ ያለብን። ለምሳሌ premise እና conclusion ያላቸው relationship strictly necessate ከሆነ valid ነው የምንለው። strictly necessate ካላረጉ ግን ምንድነው invalid መሆኑን አለመርሳት ነው ማለት ነው። so evaluation of argument by the way ዲዳክቲቭ በአራት ኢቫሉዌት እናደርገዋለን። መግዲ ቫሊድ እንለዋለን፣ ኢንቫሊድ እንለዋለን፣ ሳውንድ እንለዋለን፣ አንሳውንድ እንለዋለን። እሱን በደንብ እናያለን ማለት ነው። ግን ለማየት ግን ላይክ፣ ሼር፣ ሰብስክራይብ ማድረጎትን እንዳይረሱ። ወደ ቀጣዩ እንሄድ። እሺ ሌላኛው ለምሳሌ እዚህ ጋር ፕሪሚሶች አሉ እና ኮንክሉዥን እና ኢቫሉዌት ያደረግንባቸው መንገዶችም አሉ። ለምሳሌ ፕሪሚሱ ትሩ ኮንክሉዥኑ ትሩ የሆነ ቫሊድ ሊኖር ይችላል። ፕሪሚሱ ትሩ ኮንክሉዥኑ ፎልስ የሆነ ኢንቫሊድ የሆነ ስቴትመንት ሊሆን ይችላል። ስንመለስ አሁንም ከላይ ትሩ የሆነ ፕሪሚስስ እና ትሩ የሆነ ኮንክሉዥን ኖሮት ኢንቫሊድ የሆነ ስቴትመንት ሊኖር ይችላል። ሌላኛው ደግሞ ፕሪሚስሱ ፎልስ ኮንክሉዥኑ ፎልስ የሆነ ቫሊድም ኢንቫሊድም የሆነ ስቴትመንት ሊኖር ይችላል። ሌላኛው ፎልስ ሆኖ ፕሪሚስሱ ትሩ ኮንክሉዥን ያለው ቫሊድ ኦር ኢንቫሊድ የሆነ አርጊመንት ሊኖር ይችላል ማለት ነው። ግን እዚህ ጋር ማየት ያለብን ከታች የተጠቀሱት ኢንቫሊድ የሆኑት ለምሳሌ አንሳውንድ ሊሆኑ ይችላሉ። አንሳውንድ ስንል ጠንካራ የሆኑ አይደሉም ማለት ነው። ሌላኛው ሳውንድ ለመሆን ግዴታ ምን መሆን አለባቸው? ስትሮንግ ሪሌሽን ሊኖራቸው ይገባል እና ደግሞ ትሩ የሆኑ ፕሪሚሶች ሊኖራቸው ይገባል የሚለው ማየት አለብን ማለት ነው። yes so ወደ ቀጣዩ ስንሄድ ግን እዚህ ጋር አንድ ለመጨመር ያህል ሳውንድ ከተባለ ያው እሱን በደንብ እናያለን፣ እጅግ በጣም በደንብ እናያለን። ለምሳሌ ፕሪሚስ ትሩ ነው፣ ኮንክሉዥን ትሩ መሆን አለበት እንደገና ኢቫሉዌሽኑ ቫሊድ መሆን አለበት የግድ ያ ነገር ሳውንድ እንዲሆን። ለዛ ነው ይሄ ብላንክ ያደረግነው ማለት ነው። ወደ ቀጣዩ ስንሄድ የምናየው ምንድነው ኬዝ ዋንን እስቲ እንየው። ኬዝ ዋን ምን ይላል? an argument having true premises and true conclusion could be either valid or invalid depending upon the reasoning process. If the truth premises support become relevant to the truth of the conclusion, then the argument is valid. If it is not, it is invalid. አሁን እዚህ ጋር የሚገልጽልን ምንድነው? በቃ ቀደም ያወራ ነው አይደለም እንግዲህ ስትሪንግዙን ነው የሚገልጽልን። ይሄ ማለት ፕሪሚሱ ስትሪክትሊ ሰፖርት ካደረገው ለኮንክሉዥኑ ስትሪክትሊ ነሰሲት ከሆነ ወይም አስፈላጊ ከሆነ በጣም ምንድነው ያ ቫሊድ ነው፣ አስፈላጊ ካልሆነ ኢንቫሊድ ነው። ለምሳሌ ኤግዛምፕል ላይ true premises and true conclusion but invalid የሆነ ሊኖር ይችላል። ለምሳሌ አሁን all women are mammals, all students are mortal። አሁን ትሩ ነው yes ሁሉም ሴቶች ማማሎች ናቸው፣ ሁሉም ስቱደንቶች ደግሞ ይሞታሉ ምክንያቱም they are humans. hence all women are mortal. the above argument is invalid አለ። አሁንም all women are mortal ይሄ አሁን true conclusion ነው። አሁን ይሄ ግን invalid ተባለ። ለምን invalid ተባለ የሚል ውመንስ ሞርታል መሆናቸውን የሚገልጽ በቂ የሆነ ኤቪደንስ የለንም። ኮንክሉዥኑ በበቂ ሁኔታ በፕሪሚሱ ሰፖርት አልተደረገም ወይንም ፕሪሚስና ኮንክሉዥን ያላቸው ሪሌሽንሺፕ ስትሪንግዚያቸው ሎ ነው። ለዛ ነው ምን የሆነው ኢንቫሊድ ስቴትመንት የሆነው ማለት ነው። ስለዚህ አሁን ከዚህ ምን መረዳት እንችላለን? ግዴታ ፕሪሚሱ ትሩ ስለሆነ እና ኮንክሉዥኑ ትሩ ስለሆነ ቫሊድ ይሆናል ማለት አይደለም። እዚህ ጋር ቫሊድ ኢንቫሊድ ለማለት ያላቸው ሪሌሽንሺፕ ራሽናላይዝ ያደረግንበት ምክንያት የሰጠንበት ያዋቀርንበት መንገድ ነሰሰሪ መሆኑን ማየት አለብን ማለት ነው። እሺ ሁለተኛ ኤግዛምፕል እንመልከት። truth premise and truth conclusion and valid የሆነ አንድ ነገር ነው። all women are humans, all humans are mortal, so all women are mortal። አሁን የግድ ውመኖች ወይም ሴቶች በሰው የሚባለው ባዮሎጂካል ሲስተም ውስጥ ይመደባሉ አይደለ? ይሄ ምንድነው የሚገልጽልን? ፕሪሚሲሱ ስትሪክትሊ ፎሎ አድርጎታል ወይም ስትሪክትሊ አጅቦታል ማንን? ኮንክሉዥኑን። so they have strings or they have a strong relationship between the premise and the conclusion which makes the argument valid argument እንዲኖር አድርጎታል ማለት ነው። ኬስቱን ነው እሺ ኬስቱን ስናየው an argument with a true premises and false conclusion. true premises ኖሮት false conclusion ያለው argument it's always invalid። ምክንያቱም true premises ኖሮት false conclusion ሊኖረው የሚችል argument
valid ሊሆን አይችልም ማለት ነው ሁልጊዜም invalid ነው because in a correctly formed deductive argument if the premises is true then it's impossible for the conclusion to be false premises true ሆኖ conclusion false የሆነ deductive የሆነ argument ሊኖር አይችልም ማለት ነው ለምሳሌ እዚህ ጋር ኤግዛምፕል ስናይ the president of US must be 35 years of age or older የአሜሪካ ፕሬዝዳንት ከ35 ዓመትና በላይ መሆን አለበት Elizabeth Taylor must be 35 years of age or older Elizabeth Taylor ምንድነች ከ35 ዓመት ሊሆን ይችላል ወይም ከዛም በላይ ልትሆን ትችላለች so Elizabeth Taylor is president of US ስለዚህ Elizabeth Taylor የዩኤስ ፕሬዝዳንት ናት ብሎ አስቀምጧል አሁን ግዴታ እዚህ ጋር Elizabeth Taylor ከ35 ዓመት በላይ ስለሆናት የአሜሪካ ፕሬዝዳንት ናት ማለት አይደለም እዚህ ጋር true premises ነው ያለው የመጀመሪያውም true ነው የሁለተኛውም true ነው ነገር ግን ሶስተኛው ላይ ያለው ምንድነው false ነው ስለዚህ ይሄኛውን አይነት argument invalid ብለን ነው የምንጠራው ማለት ነው ምክንያቱም ኤሊዛቤት ቴይለር ፕሬዝዳንት የማትሆንበት እድል ስላለ ማለት ነው እንደዚህ አይነት ሆኖ valid የሆነ ልናገኝ አንችልም valid የሆነ deductive argument true premises እና false conclusion ያለው ማግኘት አንችልም ማለት ነው ሌላኛውን ኬስ ስናየው ኬስ 3 an argument having false premises and true conclusion could be either valid or invalid ነገር ግን false premises ኖሮት true conclusion ያለው validም invalidም የሆነ argument ማግኘት እንችላለን ለምሳሌ example ስናይ false premises and true conclusion ያለው ግን valid የሆነ ስናይ all babies are cattle all cattle are humans therefore all babies are humans የሚለውን ስናይ ሁሉም ቤቢዎች ምንድናቸው ካትል ናቸው ሁሉም ካትሎች human ናቸው ስለዚህ ሁሉም ቤቢዎች human ናቸው ይለናል እዚህ ጋር ሁለቱ ፕሪሚሶች ስናይ ምንድናቸው false ናቸው ግን እዚህ ጋር conclusion ምንድነው true ነው conclusion ግን valid መሆን ይችላል ማለት ነው ምክንያቱም there is a strong relationship between the two premises false ቢሆንም እንኳን strong የሆነ relation አላቸው conclusionአቸው true ነው valid መሆን ይችላሉ ማለት ነው እሺ case 4 ደግሞ argument having false premises and false conclusion could be valid or invalid ይሄ ማለት false premise ኖራቸው እና false conclusion ኖራቸው valid or invalid የሚሆኑ አርጊመንቶች አሉ valid የሚሆኑትን እንዴ ይሄ all birds are politicians or politicians are liars therefore all birds are liars አሁን እዚህ ጋር ፕሪሚሱም false ነው conclusionም false ነው ግን valid ሆኗል በምን ምክንያት ሁለቱ ያላቸው ሪሌሽን ምን ስለሆነ ሃይ ስለሆነ ወይም ኮንክሉዥኑ ፕሪሚስሱ is greatly support አድርጎታል ማንን ኮንክሉዥኑ ሁሉም በርዶች ፖለቲሻን ናቸው ፖለቲሻኖች ደግሞ ላየሮች የሚዋሹ ናቸው ግን all birds are liars አየሻ ሪሌሽንሺፓቸው ሁለቱ ያላቸው ሃይ ነው ሃይ መሆኑን የምታውቀው ማንን ዳይሬክትሊ አፌክት አድርጓል ወይም ኮንክሉዥኑ ካልነሱ መቆም አይችልም ሶ ይሄ ስቴትመንት ምን ሆነ ቫሊድ ሆነ false premises and false conclusion but invalid የሆኑትን እንዴ ለምሳሌ አሁን all cows are musicians false ነው እናውቃለን all humans are musicians ይሄም false ነው እናውቃለን hence all cows are humans አሁን ይሄ false premises ነው false conclusion ነው ይቅርታ ሶ አሁን እዚህ ጋር ማየት ያለብን ምንድነው ሁለቱን ብናያቸው ሪሌሽንሺፓቸው less ነው yes string ጊዜያቸው less ነው because all cows እና all humans ሁለቱን ማገናኘት ኤቪደንስ የተቀመጠው ኤቪደንስ ይሄን ሰፖርት አላረገው ፎርም እንዲደረግ ማለት ነው ሶ ይሄ ነገር ምን ሆነ ኢንቫሊድ አርጊውመንት ሆነ ሶ ልዩነታቸው እዚህ ጋር በቃ ማየት ያለብን ጨዋታው ሪሌሽንሺፓቸው ነው ክሪቲካል ቲንክ አድርገን ተረጋግተን ካየናቸው ያ ነገር ቫሊድ ወይም ኢንቫሊድ መሆኑን ሰጀስት ማድረግ እንችላለን ማለት ነው እሺ ቀጥለን ደግሞ how do we evaluate sound and unsound arguments የሚለውን ስናይ to determine a deductive argument as sound or unsound one should inspect both the truth value and validity of an argument sound ነው ወይም unsound ነው ጠንካራ ነው ወይም አይደለም የሚለውን ለመለየት ሁለቱንም ነው truth valueአቸውንም validityአቸውንም valid ነው ወይም invalid ነው የሚለውን ኢንስፔክት ማድረግ አለብን ማለት ነው In discussing the evaluation of arguments, there are valid arguments which have false premises and true conclusion. Valid ሆነው
false premises እና true conclusion ያላቸው ሊኖር ይችላሉ as well as both the premises and conclusion false ሁለቱም premises-ዎችም conclusion-አቸውን false የሆኑ argument-ዎች ሊኖሩ ይችላሉ ማለት ነው ስለዚህ valid ሆነው false premises and true conclusion ያላቸው premises-ም ሆነ conclusion-ም ደግሞ false የሆኑ valid argument-ዎች ሊኖሩ ይችላሉ ማለት ነው for this reason we can say that for an argument to being valid cannot be guaranteed for the perfectness of an argument እሺ በዚህ ምክንያት ለምሳሌ ማለት እንችላለን an argument valid መሆኑ ጋራንቲ ሊያደርግ አይችልም ፐርፌክት ነው ብሎ አንድን አርጊመንት ጋራንቲ ሊያደርገው አይችልም valid መሆኑ ብቻ አንድን አርጊመንት ፐርፌክት አያስብለውም የሚለውን ያሳየናል ማለት ነው ሌላኛው ለምሳሌ sound argument ምንድነው የሚለውን ለብቻ ስናይ it's a deductive argument having true premises and valid in reasoning true premises ያሉት ሆነው valid ከሆነ in reasoning sound የሆነ argument ነው ማለት እንችላለን a sound argument has no false statement either in the premises or in the conclusion premises ላይም ሆነ conclusion ላይ false የሆነ statement የሌለው ከሆነ sound የሆነ argument እንለዋለን and is also valid premises ሆነ conclusion false ሳይሆን valid ከሆነ ይሄንን argument sound ነው ብለን መለካት እንችላለን ማለት ነው ስለዚህ ባጭሩ ከላይ ያሉትን እንዳለ ስንሰበስባቸው በአንድ ሐሳብ sound ማለት valid plus actual true premises ያለው መሆኑን ማወቅ እንችላለን ለምሳሌ all dogs are mammals all mammals are animals therefore all dogs are animals ይሄ sound የሆነ ነው ምክንያቱም ስናየው all dogs are mammals የሚለው true ነው all mammals are animals የሚለው true ነው ብለን ምንወስደው therefore all dogs are animals የሚለው ይሄኛው sound ነው ምክንያቱም ስናየው valid የሆነ statement ነው valid ያለበት ምክንያት there is strong relationship between the premises and the conclusion true premises ያለው ነው conclusion true የሆነ ነገር ስለሆነ sound የሆነ argument ነው ብለን ጠራ ነው ማለት ነው Okay so ቀጣይ የምናየው ምንድነው unsound argument ምን እንደሆነ ነው is that either valid but having false premise or conclusion or invalid arguments are unsound ለመባል ምን መሆን አለበት ካልን conclusion ወይም premise true ወይም false መሆን ይችላል የግድ እንደ sound argument ሁሉም ነገር true መሆን አይጠበቅበትም ማለት ነው በዚህ ጊዜ እና all invalid arguments are unsound ሁሉም invalid argumenቶች ምንድናቸው unsound ናቸው yes unsound ሁሉም invalid argumenቶች ምንድናቸው ሪሌሽንሺፓቸው በጣም less ነው so unsound ያለው relationship between premise and conclusion ያለው strictly necessity አይደለም so ይሄን ነገር unsound ይገልጽልናል ማለት ነው inductive argumenትን እንዴት ነው evaluate የምናደርገው ካልን ልክ እንደ deductive በአራት መልክ ነው strong weak congruent and uncongruent according to the amount of evidence offered in the premise that supports the conclusion and the link between the premise and the conclusion inductive could be strong or weak በቃ አሁን እኔና አንቺ እንዳለው ሊንክ ነው የምናየው ሪሌሽንሺፕ ነው የምናየው በፕሪሚስ እና በኮንክሉዥን ሶ ኢንዳክቲቭ አርጊመንትም ላይ በሪሌሽንሺፓቸው ምክንያት ስትሮንግ ወይም ዊክ አላቸው ማለት ነው እነዛን አርጊመንቶች ሶ እንደዛ ያለበት ደግሞ ምክንያቶች ወይም ኩዌስችኖች አለን ወይም እነዚህ ጥያቄ መልሰን ነው ይሄን ነገር ስትሮንግ ኦር ዊክ ነው የምንለው በኢንዳክቲቭ አርጊመንት ጊዜ ያንን መግዲ በደም ታስረዳናለች ማለት ነው እሺ እዚህ ጋር መጠየቅ ያሉብን ሜጀር ኩዌስችኖች ምንድናቸው are the premises relevant for the conclusion or are they related የሚለው yes ከሆነ ለዚህ አንሰራችን then it's a strong የሆነ argument መሆኑን ያሳየናል do the premises present sufficient evidence to make the conclusion more probably true አሁን የተሰጡን ፕሪሚሶች sufficient የሆነ ወይም በቂ የሆነ ኤቪደንስ ያቀርባሉ ወይ ኮንክሉዥኑ true የሚሆንበት እድል አለ ወይ የሚለው ለዚህ መልሳችን yes ከሆነ it's a strong argument ማለት ነው on the basis of the premises and background knowledge it's a conclusion plausibly or probably true premises-ዎችን በማየት ወይም በባክግራውንድ ኖሌጅ ኮንክሉዥኑ probably true የሚሆንበት እድል አለ ወይ ለዚህ መልሳችን yes ከሆነ strong የሆነ argument መሆኑን ማሳየት እንችላለን to the reverse ደግሞ አሁን ለጠየቅናቸው ጥያቄዎች መልሳችን no ከሆነ ደግሞ weak የሆነ argument መሆኑን ማወቅ እንችላለን ማለት ነው እሺ ሶ strong argument እና weak argument ደግሞ differentiate አድርገን እንይ
Strong argument is an argument in which it's improbable that the conclusion be false given the premises is true. ይሄ ማለት ምንድነው? ፕሪሚሱ ትሩ ከሆነ ኮንክሉዥኑ ፎልስ የሚሆንበት ፕሮባቢሊቲ ትንሽ ነው የሚለው ነገር ነው። So the premises provide sufficient amount of evidence. It means the premises and the conclusion have a great strength. ወይም ሪሌሽንሺፓቸው ወይም ሊንካቸው ስትሮንግ ነው የሚለው። So inductive strength is a matter of degree of probability. The larger sample of evidence have the stronger of argument. አሁን the larger evidence ያለው ወይም premise እና conclusion ጋር ያለው relationship high ከሆነ ወይም strictly necessity ካለው ያ ነገር ምን ይባላል? strong argument ይባላል ማለት ነው። weak argument ደግሞ is the one in which the conclusion doesn't follow probably from the premises. ይሄ ምንድነው? conclusion እና premise ወይም conclusion በፕሪሚሲሱ strictly ሳይደገፍ ሲቀር ምን ይገልጻል ማለት ነው? weak argument ይባላል። it is not probable for the conclusion to be true assuming the premises as true. አሁን እዚህ ጋር ምንድነው? ኮንክሉዥኑ ትሩ የግድ መሆን የለበትም። ፕሪሚሱ ትሩ ሆኖ ኮንክሉዥኑ የግድ ትሩ መሆን የለበትም። so it is more probable for the conclusion to be false given the premises are true. አሁን ፕሪሚሳችን ትሩ ሆኖ ኮንክሉዥናችን ፎልስ የሚሆንበት እድል አለ ማለት ነው። በምን ጊዜ? በዊክ አርጊመንት ጊዜ። ዊክ ማለት የፕሪሚሲሱና የኮንክሉዥኑ ሪሌሽንሺፓቸው ምንድነው? ዊክ ነው የሚለው። ኦኬ ይሄንን ነው የሚገልጽልን። ይሄንን በምሳሌ ወይም በኤግዛምፕል በደንብ እናያለን ማለት ነው። እሺ ለምሳሌ እዚህ ጋር ፕሪሚሶችና ኮንክሉዥኖች አሉን። ፕሪሚሱ ትሩ ሆኖ ኮንክሉዥኑ ፕሮባብሊ ትሩ ከሆነ ስትሮንግ ወይም ዊክ ሊሆን ይችላል። ፕሪሚሱ ትሩ ሆኖ ኮንክሉዥኑ ፕሮባብሊ ፎልስ ከሆነ ዊክ ነው እና አንኮንጀንት ነው። ፕሪሚሱ ፎልስ ሆኖ ኮንክሉዥኑ ፕሮባብሊ ትሩ ከሆነ ስትሮንግ ወይም ዊክ ሊሆን ይችላል፣ አንኮንጀንት ነው። ነገር ግን ፕሪሚሱ ፎልስ ሆኖ ኮንክሉዥኑ ፕሮባብሊ ፎልስ ከሆነ ስትሮንግ ወይም ዊክ ሊሆን ይችላል፣ ነገር ግን አንኮንጀንት ነው የሚለውን ማየት አለብን። እሺ ይሄንን ካየን በኋላ ኢንዳክቲቭ አርጊመንቶች ምንድናቸው? ኮንጀንት ናቸው ወይም አንኮንጀንት ናቸው የሚለውን ነገር እናያለን። አሁን ኮንጀንት ናቸው የምንለው when its premises are all true and strong in reasoning። ገባችሁ? አሁን ፕሪሚሲሳችን ምንድነው? የግድ ትሩ መሆን አለበት ማለት ነው። በምን ጊዜ? በኮንጀንት ጊዜ ማለት ነው። ፕሪሚሳችንም ትሩ ሆኖ አርጊመንቱ ምን መሆን አለበት? ስትሮንግ አርጊመንት ወይም the relationship between the premise and the conclusion must be high የሚለውን ነገር አለመርሳት ነው። the conclusion of a conjunct argument is satisfactorily supported by the true premises and it follows the conclusion of every conjunct argument is probably true. በቃ እዚህ ጋር የሚገልጽልን ምንድነው? ኮንጀንት ከተባለ ስትሮንግ አርጊመንት ፕላስ አክቹአሊ ትሩ ፕሪሚስስ የግድ ፕሪሚስሳችን ትሩ መሆን አለበት። ትሩ ሆኖ አርጊመንቱ ምን መሆን አለበት? ስትሮንግ የሆነ አርጊመንት መሆን አለበት። እዚህ ጋር ፎልስ መሆን አይችልም ማለት ነው። አክቹአሊ ያለን ፕሪሚስሶች ትሩ መሆን አለበት። ይሄን በምሳሌ ከታች ባለው በደንብ እናያለን። አንኮንጀንት ደግሞ ከተባለ is an argument which is strong but having false premises or weak argument። እዚህ ጋር ደግሞ አንኮንጀንት የምንለው ምንድነው? አርጊመንት ነው። ያ አርጊመንት ስትሮንግ ሊኖረው ይችላል ወይም either strong or weak ሊሆን ይችላል but having false premises ይሄን ፉርሽ ያደረገው ማለት ነው። አክቹአሊ ፎልስ ፕሪሚስስም ሊኖር ይችላል ወይም ዊክ አርጊመንት there is a probability። ይሄ ማለት አንኮንጀንት ላይ ዊክ ፕላስ አክቹአሊ ፎልስ ሊሆን ይችላል። ብዙ ፎርሙላዎች አሉት። ከዚህ ግን የሚለየው ኮንጀንት የግድ ሁሉም ትሩ ፕሪሚስ መሆን አለበት with strong argument መደገፍ አለበት። አንኮንጀንት ግን እንደዛ አይደለም። ለምሳሌ ኤግዛምፕል ላይ ለምሳሌ ካየን all previous president of Ethiopia were men. yes so the next president of Ethiopia will be man. አሁን እዚህ ጋር ፕሪሚሲሱ ምንድነው? ትሩ ነው። yes so the next president of Ethiopia will be man ትሩ ነው። so የግድ ፕሪሚሲሱ ኮንክሉዥኑ ትሩ ሆናል። ይሄ ማለት ኮጀንት ነው። ኮጀንት ሆኖ ግን ስትሮንግ ለምን ሆነ ካለን ወደ ቀደም ኮንሰፕት እንመጣ። ስትሮንግ የሆነበት ምክንያት ይሄ ኮንክሉዥኑ ሰፖርት ተደርጓል። ሳቲስፋክተሪ በሚያሳምን መልኩ ሰፖርት ተደርጓል። በማን? በፕሪሚስሱ። yes so this the first example tell us it is the strong and congent የሆነ አርጊመንት መሆኑን አሳይቶናል ማለት ነው። ወደ ሁለተኛው ስንመጣ all previous president of Ethiopia were men። አሁን ይሄ ትሩ ነው። ትሩ ፕሪሚስስ ነው። so the next president of Ethiopia will be a woman። አሁን እዚህ ጋር ምንድነው? ይሄ ፎልስ የሚሆንበት አጋጣሚ ነው because
አሁንም ያለው the next president of ኢትዮጵያ ሊሆን ይችላል ነው probability ስለሆነ truth ብለን መደምደም አንችልም ይሄ ማለት truth premise with false conclusion so ይሄ weak ነው uncongent ነው uncongent የሆነበትን ወይ ተናግረናል በቃ እዚህ ጋር false የሆነ premises ስላለን ነው ግን weak የሆነበት ግን ለምንድነው premises እና conclusion ያላቸው relation weak ስለሆነ slow ስለሆነ ወይም conclusionአችን በፕሪሚስሱ satisfactorily support አልተደረገም በሚያሳምን መልኩ support አልተደረገም የመጣው ኤቪደንስ ለኮንክሉዥኑ ያለው ሪሌሽን ወይም ሼፑ ምንድነው በጣም ሎ ስለሆነ ነው ሶ እዚህ ጋር አሁን በዚህ ሴንቴንስ ላይ ፕሪሚስስ እና ኮንክሉዥን ምንድናቸው አን ሪሌትድ ናቸው ማለት ነው የዛሬው ፕሮግራማችንን እንደዚህ ዘግተናል ቀጣይ በሚገራርሙ የፍሬሽማን ኮርስ ቲቶሮችን ይዘን መጣለን ስተዲ ስማርት ኖት ሃርድ ብለናል መልካም ቀን ይሁንላችሁ